የሰፕሊመንቶች ንጉስ በመባል የሚታወቀው ክሪያቲን ጡንቻን በፍጥነት ለመገንባት ከፍተኛ ክብደቶችን ለማንሳት እንዲሁም ደግሞ የአትሌቲክ ፐርፎርማንስን ለመጨመር ሰዎች ይጠቀሙበታል። ሌላው ቀርቶ የአእምሮን የማሰብ አቅምን እንደሚጨምር ብዙዎች ይናገሩለታል። ይህ ሰፕሊመንት ታዲያ ሴፍ ነው ወይ? ሳይድ ኢፌክቱስ ምንድነው? ከሰፕሊመንቱ አብዝተን ለማትረፍና ለመጠቀም ምን ነገሮችን ማድረግ ይገባናል የሚለው እንዲሁም ደግሞ ለ30 ቀን በተከታታይ ብንጠቀመው ጡንቻዬ ምን ሊያገኝ ይችላል ምን ሊሆን ይችላል የሚለውን በዛሬ ቪዲዮ ጠለቅ ብለን የምንመረምር ይሆናል። እንደተለመደው እናንተ የእናንተን ድርሻ እንድትወጡና ቪዲዮውን ደግሞ በላይክ እንድትጀምሩ ያስታውስኩኝ በቀጥታ ወደ ቪዲዮ ስታችኋለሁ። መልካም ጊዜ ይሁንላችሁ። አብራችሁን ቆዩ። እንግዲህ በቀጥታ ስለ ኬራቲን አጠቃቀም እንዲሁም ደግሞ ውጤት ከመሄዳችን እሱን ከመመልከታችን በፊት በትንሹም ቢሆን ምንነቱን ማወቅ አለባችሁ ብዬ አስባለሁ። እስቲ ስለ ክሪያቲን የተወሰነ ነገር ልንገራችሁ። ክሪያቲን በሰውነታችን ውስጥ የሚገኝ ኬሚካል ሲሆን በዋነኝነት ከካርበን፣ ሃይድሮጅን፣ ናይትሮጅን እንዲሁም ደግሞ ኦክሲጅን ይሰራል። ይህ ንጥረ ነገር እንግዲህ ለጡንቻ ጉልበትን በተዘዋወሪ መንገድ የሚሰጥና በተሻለ ሁኔታ ስራዎች እንዲፈጸም የሚረዳ ነው። በተለይም በከፍተኛ የኢንቴንሲቲ እንቅስቃሴዎች ለምሳሌ ስፕሪንት ማድረግ ሊሆን ይችላል፣ በዝላይ ክብደትን በማንሳት ወቅት በሰውነታችን ውስጥ በከፍተኛ ሁኔታ ጥቅም ላይ የሚውል ኬሚካል ወይም ንጥረ ነገር ነው። በሰውነታችን ውስጥ ከሚገኘው ክሪያቲን ውስጥ 95% በጡንቻችን ውስጥ ይከማቻል። ከዚህ በተጨማሪ እንግዲህ 5% የሚሆነው ደግሞ በአእምሯችን ውስጥ ይከማቻል። በዚህ ምክንያት ነው እንግዲህ የኬራቲን በሰውነታችን ውስጥ መጠን መጨመር የአእምሮ አቅምን፣ የማሰብ የመመራመር ክህሎትን ሊያሻሽል የቻለው። ሰውነታችን የሚያስፈልገውን ክሪያቲን 50% ብቻ ነው ማምረት የሚችለው በሰውነታችን ውስጥ። የተቀረውን 50% እንግዲህ ከተለያዩ ምግቦች ያገኛል። በዋነኝነት ደግሞ ስጋ እንዲሁም ደግሞ ከባህር ውስጥ ከሚገኙ ምግቦች ይህንን መጠን የሚያሟላ ይሆናል። በተጨማሪም እንግዲህ የክሪያቲን ሰፕሊመንቶችን ሰዎች በመጠቀም በሰውነታቸው ውስጥ የሚገኘውን የክሪያቲን መጠን በ30% ከፍ ለማድረግ ይረዳቸዋል ወይም ደግሞ ይጠቀሙበታል። በዚህ ምክንያት እንግዲህ ሰዎች የስፖርት የመስራት አቅማቸው እንዲዳብር፣ ጡንቻቸው እንዲጨምር ይረዳቸዋል ማለት ነው። ነገር ግን ሁሉም ሰው ይህንን ውጤት በተመሳሳይ መልኩ ሊያይ ይችላል ማለት አይደለም። ምክንያቱም በዓለም ላይ ካሉ ከ20-30% አካባቢ የሚሆኑ ሰዎች በቂ የሆነ የክሪያቲን መጠን በደማቸው ውስጥ አለ። ስለዚህ በቂ የሆነ የክሪያቲን መጠን በደማቸው ውስጥ በመኖሩ ምክንያት የክሪያቲን ሰፕሊመንቶችን ሲጠቀሙ ያን ያህል የጎላ ወይም ደግሞ ኢፌክቲቭ የሆነ ለውጥ ሊያዩ ይችላሉ ወይም ደግሞ በጣም ትንሽ ለውጥ ብቻ ሊመለከቱ ይችላሉ። እነዚህ ሰዎች ያለ ክሪያቲን ጡንቻቸውን በተገቢ ሁኔታ በተፈጥሯዊ መልኩ መገንባት የሚችሉ ሰዎች ናቸው። አንዳንዶች ደግሞ በተለይ ደግሞ አትክልት ተመጋቢ የሆኑ ሰዎች ካሉ ደግሞ በጣም ዝቅተኛ የሆነ የክሪያቲን ምርት በሰውነታቸው ውስጥ ይገኛል። ምክንያቱም ቅድም እንደጠቀስኩላችሁ ክሪያቲን በዋነኝነት ከስጋና ከባህር ውስጥ ከሚገኙ ምግቦች የሚገኝ ንጥረ ነገር በመሆኑ የዚህ እጥረት ይገጥማቸዋል። ሶ በአጭር ጊዜ ውስጥ ኬራቲንን በመጠቀም ከፍተኛ የሆነ ለውጥ ሰውነታቸው ላይ ሊያዩ ይችላሉ ማለት ነው። ለማንኛውም ስለ ክሪያቲን በትንሹም ቢሆን ይህንን ግንዛቤ ከሰጧችሁ ይህንን ሰፕሊመንት እንዴት አድርገን መጠቀም እንችላለን ወይም በሰውነታችን ውስጥ ደግሞ ኢፌክቲቭሊ ጡንቻችንን ሊለውጥ የሚችሉ መንገዶች አሉ የሚለውን ለማመልከት ልሞክር። ለማንኛውም እስቲ ክሪያቲንን በትክክለኛው መንገድ እንዴት እንጠቀም የሚለውን እንመልከት። የመጀመሪያው ስቴፕ እንግዲህ ትክክለኛውን የኬራቲን አይነት መምረጥ ነው። እንግዲህ በአጠቃላይ ክሪያቲንን የያዙ ዋና የሚባሉ ምርቶች በ8 አይነት መልክ ወይም በ8 ፎርሞች በገበያ ላይ ልናገኛቸው እንችላለን ሊኖር ይችላል። ለምሳሌ ክሪያቲን አሁን እኔ ስለ ክሪያቲን ነው እየነገርኳችሁ ያለሁት፣ ነገር ግን በተለያዩ ብራንዶች ደግሞ ገበያ ላይ ሊኖር ይችላል። በተለያየ በካምፓኒው ስም እየተቀያየረ ማለት ነው።
ግን እንደ ጠቅላላ ግን በስምንት አይነት ፎርሞች ሊገኙ ይችላሉ። እነዚህ ስምንት አይነት ፎርሞች እዛ ጋር ያስቀመጥኩላችሁ ናቸው። ስለዚህ በእነዚህ ፎርሞች ይገኛሉ። እያንዳንዱ ካምፓኒ እንግዲህ የየራሱን ስም እየሰጠ ሊያወጣቸው ይችላሉ። ከታች ግን ከነዚህ ስምንት አንዱ ፎርም ሊካተት ይችላል። እንግዲህ ከነዚህ ውስጥ በጣም ዝቅተኛ ዋጋ አለው የሚባለው ክሪያቲን ሞኖሃይድሬት ነው። ከፍተኛ ዋጋ ያላቸው ደግሞ ስፔሻል ክሪያቲኖች። ስለዚህ ሰዎች አንደኛ ዋጋውን በማየት ምክንያት፣ ሁለተኛ ስፔሻል ኢንግሬዲየንቶች አሏቸው በመባል ምክንያት፣ በተለያዩ ሁኔታዎች ከፍተኛ ዋጋ ያላቸውን ወይም ከፍተኛ ብራንድ አላቸው ብለው የሚያስቡትን ይገዛሉ። ነገር ግን ክሪያቲንን ስትገዙ ይህንን ነገር እንድታስተውሉ ፈልጋለሁ። አስቀድሜ ከዚህ በፊት በነበረው ቪዲዮ እንደገለጽኩላችሁ ብዙ ኢንግሬዲየንቶች የምንፈልገውን ኬሚካል መጠን እንዲቀንስ የሚያደርጉ በመሆናቸው በተቻለ መጠን ክሪያቲን ብቻ ያለውን የክሪያቲን ምርት መጠቀም አለባችሁ። እንግዲህ ከነዚህ ውስጥ ለምሳሌ ሲምፕሊ ብነግራችሁ ክሪያቲን ሞኖሃይድሬት የሚለው ኢንግሬዲየንቱ ላይ ስትሄዱ ክሪያቲን ሞኖሃይድሬት ብቻ ያለውን ሰፕሊመንት ብትገዙ የተሻለ አማራጭ ነው ማለት ነው። ስለዚህ ትክክለኛውን የክሪያቲን አይነት መምረጥ የመጀመሪያው ስቴፕ ነው። ሁለተኛው ምን ያህል መጠን እንውሰድ ዶሴጁን የተመለከተ እንግዲህ ያንዳንዱ ሰፕሊመንት የራሱ ዶሴጅ ወይም ደግሞ እዛ ላይ የሚቀመጥ ቁጥር አለው። ነገር ግን ክሪያቲን ጋር ስንመጣ ደግሞ አጠቃቀሙን በብልጠት ብናደርገው የተሻለ ነው። አንደኛ ሳይድ ኢፌክቱን ለመቀነስ፣ ሁለተኛ ደግሞ አብዝቶ ለመጠቀም። እንግዲህ የተለያዩ ጥናቶች እንደሚያመለክቱ ሰዎች በቀን 1 ግራም ክሪያቲን እንዲወስዱ ሲደረግ ምንም አይነት ሲግኒፊካንት የሆነ ለውጥ ማሳየት አልቻለም። እንዲሁም ደግሞ 2 ግራምንም ሲጠቀሙ በተመሳሳይ መልኩ። ነገር ግን 5 ግራም እንዲጠቀሙ በተደረገበት ጊዜ ይሄ ማለት አብዛኞቹ የክሪያቲን ምርቶች በውስጣቸው የሚገኘው ስታንዳርድ ስኩፕ ወይም ማንኪያዋ 5 ግራም የምትይዝ ናት። ያንን 5 ግራም ሲጠቀሙ ግን በጣም ጥሩ የሆነ ለውጥን በጡንቻቸው እድገት ላይ፣ በጥንካሬ ላይ ወይም ደግሞ ስፖርትን በመፈጸም አቅማቸው ላይ ጨምሮ ታይቶ ይሄ ገደብ እስከ ስንት ብትማውረድ ትችላላችሁ? እስከ 3 ግራም። ስለዚህ ኦፕቲመም የሚባለው ወይም ትክክለኛ የሚባለው የዶሴጅ መጠን ከ3 እስከ 5 ግራም ያለው ነው ማለት ነው። ነገር ግን ደግሞ እዚህ ጋር በደንብ አድርገን ማየት የሚያስፈልገን ምንድን ነው? 3 የተጠቀሙ ሰዎችም 5 የተጠቀሙ ሰዎች እኩል ለውጥን ማሳየት ይችላሉ። ግን በኋላ የምነግራችሁ ቴክኒክ አለ በሶስተኛው ስቴፕ ላይ፣ እሱን መሰረት አድርገን ደግሞ ፊክስ እናደርጋለን። ሶስተኛው ስቴፕ እንግዲህ ሳቹሬሽን። ሳቹሬሽን ስንል ምን ማለታችን ነው? አንድ ሰው ክሪያቲን መጠቀም እንደጀመረ የጀመረበት ቀን ላይ ለውጥ ማየት አይጀምርም ወይም ለውጥ አያይም። መጀመሪያ ምንድነው የሚሆነው? በሰውነታችን ውስጥ የምንወስደው ክሪያቲን ሰውነታችን ላይ ተጽዕኖ ሊያሳድር የሚችለው መጀመሪያ ጡንቻችን ወይም ደግሞ የሰውነት ክፍላችን በክሪያቲን በበቂ ሁኔታ ከተሞላ በኋላ ነው። ይህንን ለመሙላት እንግዲህ ከሁለት እስከ 3 ሳምንት ሊፈጅ ይችላል። ስለዚህ ከሁለት እስከ 3 ሳምንት ባለው ጊዜ ውስጥ የሚታይ ለውጥ ማምጣት አንችልም አንለስ ወይም ደግሞ በጣም ሳይንሳዊ የሆኑ የተለያዩ ቴክኒኮችን ካልተጠቀምን በስተቀር ማለት ነው። ስለዚህ ይሄ ደግሞ በክሪያቲን ከፍተኛ ለውጥ እንዳናይና እድገቱ ደግሞ ወይም የምናየው ማየት የምንፈልገው ለውጥ ቶሎ እንዳይመጣ ከሚያደርጉ ነገሮች መካከል አንዱ ነው። ስለዚህ ሰዎች የስታንዳርድ ሎዲንግ ቴክኒክን ይጠቀማሉ ወይም ደግሞ ሎድ የሚያደርጉበትን መጠን ያሻሽሉታል። ምን ይደረጋል መሰላችሁ? ይህንን ቴክኒክ በጥንቃቄ አዳምጣችሁ ብትጠቀሙበት የተሻለ ነገር ማዳበር ትችላላችሁ። ቴክኒኩን ብንመለከት ለምሳሌ በኖርማል ብትጠቀሙ በቀን 5 ግራም ለ30 ቀን ልትጠቀሙ ትችላላችሁ። ወይም ደግሞ ቀድም በነገርኳችሁ ጋፕ መሰረት 3 ግራም ልትጠቀሙበት ትችላላችሁ። ነገር ግን አሁን ምላችሁ ለፈጣን ለውጥ የሚረዳችሁ ቴክኒክ ምንድነው? የመጀመሪያው ሳምንት ላይ ኦቨርሎድ ታደርጋላችሁ። ይሄ ማለት በአንድ ሳምንት ውስጥ ጡንቻችሁ ሙሉ ለሙሉ በክሪያቲን እንዲሞላና ሳቹሬሽን ውስጥ እንዲገባ ማድረግ። ስለዚህ ጡንቻችን በቂ የሆነ ሳቹሬሽን ከገባ ወይም ደግሞ ጡንቻችን ውስጥ በቂ የሆነ ክሪያቲን ከመጣ ከዛ በኋላ የሚመጣው ክሪያቲን በሙሉ ለጡንቻ እድገት፣ ለፐርፎርማንስ ኢንሄንሰር ወይም ደግሞ ስፖርትን የመፈጸም አቅምን እንድንጨምር ሊያደርገን ይችላል ማለት ነው። ሶ ምን አይነት ዘዴ ነው የምንጠቀመው? በአንድ ቀን ውስጥ 20 ግራም እንጠቀማለን። እንግዲህ በአንድ ግራም ውስጥ ከ5 ግራም ወይም ከ3 ግራም 20 ግራም መሄድ ማለት እጅግ በጣም ከባድ ነው።
ከፍተኛ የዶሴጅ ልዩነት አለው። ግን ምን ታደርጋላችሁ? በተቻለ መጠን በ6 ሰዓት ተከፋፍሉታላችሁ። ተግባብተናል? ይሄንን ዶሴጅ ወይም ሰውነት ላይ የሚመጣውን ጫና ለመቀነስ በ6 ሰዓት ልዩነት ተከፋፍሉታላችሁ። ስለዚህ የመጀመሪያውን 5 ግራም 12 ሰዓት ብትወስዱት ሁለተኛውን 5 ግራም 6 ሰዓት ትወስዱታላችሁ። ሶስተኛውን 5 ግራም 12 ሰዓት አራተኛውን 5 ግራም ደግሞ ማታ 6 ሰዓት ትወስዱታላችሁ ማለት ነው። ስለዚህ በእንደዚህ አይነት ጋፕ ልዩነት በመጠቀም በአንድ ሳምንት ውስጥ ሰውነታችን ላይ በአንድ ጊዜ ሳቹሬትድ እንዲሆን ማድረግ ይቻላል። ከዛ በኋላ በሚኖሩ ሳምንታት ላይ ግን ተመሳሳይ የሆነውን ወይም ደግሞ ወደ በፊቱ ኖርድና 5 ግራም ወይም ደግሞ 33 ግራም በቂ ነው እንደነገርኳችሁ 333 ግራምን በመጠቀም ማስኬድ እንችላለን ማለት ነው። ስለዚህ የመጀመሪያው ሳምንት ላይ ብቻ ኦቨርዶስ አድርገን ጡንቻችን ውስጥ ፊል እንዲያደርግ ወይም እንዲሞላ ማድረግ ይቻላል። እንግዲህ እዚህ ጋር ብዙዎች አምሮ ውስጥ ሊመጣ የሚችለው እንደዚህ አይነት ከፍተኛ የሆነ ዶሴጅ ስንጠቀም ችግር አይፈጥርም ወይ ነው። ችግር ይኖረዋል። ለምሳሌ በዋናነት የሚጠቀስ ሳይድ ኢፌክት አለው። እንደ አጠቃላይ ክሪያቲንን መጠቀም ያለውን ሳይድ ኢፌክት መጨረሻ ላይ ገልጽላችኋለሁ። ግን ለምሳሌ በመጀመሪያው ሳምንት ኦቨርዶስ እናደርግ ሊገጥመን የሚችል ችግር ምንድነው ካላችሁ፣ በዋናነት ሊገጥማችሁ የሚችለው ችግር የጨጓራ አለመመቸት ወይም አለመስማማት ነው። ይሄ ብሎቲንግ የምንለው አይነት ሆድ አካባቢ ወይም ጨጓራ አካባቢ የመነፋት አይነት ስሜት ይሰማል። ይሄንን ደግሞ የሚያባብሱ ነገሮች አሉ። አንደኛው ምንድነው በባዶ ሆድ መጠቀም፣ ሁለተኛ ደግሞ ከካፌን ጋር መጠቀም ወይም ደግሞ ይሄ ከቡና ጋር በተቀራረበ ሰዓት መጠቀም ይሄ ችግር እንዲፈጠር ያደርጋል። ስለዚህ እነዚህ ነገሮች በማስወገድና ለአንድ ሳምንት ያቺን ጨጓራ ላይ ያለመስማማት አይነት ስሜትን በመቋቋም ያንን ነገር ማለፍ ትችላላችሁ። ቀድም እንዳልኳችሁ ደግሞ ከባዶ ሆድ ውጪና ከቡና ጋር ስታርቁት ደግሞ በተሻለ ይሄንን ስሜት መቀነስና ወደ ጠቀሜታው እንድትመጡ ያደርጋል። ከዛ በተጨማሪ እንግዲህ በጥናቶች ታንጀብል የሆነ ሳይድ ኢፌክት በዚህ ጉዳይ ላይ እስካሁን አልተገኘም። ስለዚህ ይሄ ቶሎ ለመጠቀም ሳቹሬትድ በማድረግ የምንጠቀምበት ሁኔታ ነው። በአራተኛ ደረጃ የምናየው ተገቢ የሆነ አሰራር ማድረግ ያስፈልጋል። እንግዲህ ክሪያቲን ኢሚዲየት የሆነ ውጤት የለው። ይሄ ማለት ልክ አሁን እንደተጠቀመው አሁኑኑ ውጤት እናይበታለን ማለት አይደለም። ተግባብተናል? ስለዚህ በመሆኑም እንግዲህ ያን ያህል የሚወሰድበት ጊዜ አሳሳቢ አይደለም። ምክንያቱም አንዳንድ ጊዜ ከእንቅስቃሴ በፊት አንዳንድ ጊዜ ደግሞ ከእንቅስቃሴ በኋላ መጠቀም አለባችሁ የሚሉ የተለያዩ የክሪያቲን አምራቾች ላይው ላይ የሚለጥፉት ነገር አለ። ያን ያህል ኢፌክቲቭ አይደለም። ቢቻል ከእንቅስቃሴ በፊት ቢሆን ይመከራል። ግን ቀደም እንደነገርኳችሁ ይሄ ያን ያህል አሳሳቢ አይደለም። ነገር ግን አሳሳቢ የሚሆነው ምንድነው? ከምን ጋር ልጠቀመውና እንዴት ልጠቀመው የሚለው ጉዳይ ነው። እንግዲህ ክሪያቲን የበለጠ በጥናቶች ተጠቃሚነት የሚኖረው ወይም ሰዎች ሲጠቀሙበት የተስተዋለው ከፍተኛ የካርቦሃይድሬት ይዘት ካላቸውና በፕሮቲን ከታጨቁ ምግቦች ወይም ደግሞ ፕሮቲን ካላቸው ወይም የፕሮቲን ይዘት ካላቸው ነገሮች ጋር ብንጠቀመው ውጤቱን ፈጣን በሆነ መልኩ መመልከት እንችላለን። በአንጻሩ ደግሞ ከካፌን ወይም ደግሞ ከቡና ጋር ሲሆን ውጤታማነቱ እጅግ በጣም ይቀንሳል ማለት ነው። ስለዚህ ከካፌን ጋር መጠቀም አይመከርም። ቢቻል ክሪያቲን በምትጠቀሙ ሰዓት ላይ ወይም በምትጠቀሙበት ወራት ላይ ምንም አይነት ካፌንን ባትጠቀሙ፣ ቡና ባትጠጡ መልካም ነው። ግን ያው የቡና ሱስን ታቁታላችሁ። ቡናን መተው እጅግ በጣም ከባድ ነው። ካፌንን መተው ሰውነታችን ከለመደ በኋላ ከባድ ይሆናል። ስለዚህ ይህንን ነገር ለማስተካከል ክሪያቲን ከምትወስዱበት ሰዓት በጣም በተለየ ቢቻል አንድ ላይ ባይሆን በተለየ በመሃል ጋፕ ባለው ሰፊ ልዩነት ባለው ሰዓት ውስጥ ብትጠቀሙ መልካም ነው። ምክንያቱም የካፌን ተጽዕኖ በደማችን ውስጥ ለተወሰነ ሰዓታት ብቻ የሚቆይ እስከ 2 እስከ 3 ሰዓት ብቻ የሚቆይ ስለሆነ ከዛ በኋላ ከደማችን የሚቀንስና የሚጠፋ በመሆኑ ይህንን ጋፕ መሰረት ባደረገ ሁኔታ ብትጠቀሙበት መልካም ነው። ነገር ግን ክሪያቲንን መጠቀም ብቻውን እንደ አስማተኛ በአንድ ጊዜ ለውጥ ያመጣል ማለት አይደለም። ስለዚህ ተገቢ የሆነ የአሰራር ፕሮግራም፣ ተገቢ የሆነ አመጋገብ ግን ልትመገቡ ያስፈልጋል። እንግዲህ ክሪያቲንን በዚህ መልኩ ለ30 ቀን ብትጠቀሙ ምን ትሆናላችሁ? ሊኖርባችሁ ወይም ሊገጥማችሁ የሚችለው ሳይድ ኢፌክት ምንድነው የሚለውን ለመመልከት እንሞክር።
እንግዲህ ቀደም እንደነገርኳችሁ የመጀመሪያ ሳምንት ላይ የምታገኙት ነገር ምንድነው? ከፍተኛ የሆነ ለውጥ ታያላችሁ። ጡንቻችሁ በአንድ ጊዜ ሳቹሬትድ በመሆኑ ምክንያት የክብደት ጭመራ ድንገተኛ የሆነ ፈጣን የሆነ የክብደት መጨመር ሊገጥማችሁ ይችላል። በጡንቻችሁ ላይ ከፍተኛ የሆነ ለውጥ ታስተውላላችሁ ማለት ነው። ገና በአንድ ሳምንቱ ቀደም በነገርኳችሁ ኦቨርሎድ ስትጠቀሙ፣ ነገር ግን ቀደም እንደነገርኳችሁ በባዶ ሆድ ብትጠቀሙ ወይም ደግሞ ከካፌን ጋር ብትጠቀሙት የጨጓራ አለመስማማቱ እየከበደ ይመጣል። ነገር ግን ይሄንን ብታረጉም የተወሰነ የጨጓራ አለመስማማት ሊገጥም ይችላል። አንዳንድ ሰዎች ላይ ደግሞ ምንም አይነት ልዩነት ላይኖረው ይችላል። ይሄንን ለመቀነስ እንግዲህ ብዙ ሰዎች ምን ያረጉታል? በሞቀ ውሃ ይበጠብጡታል። ይሄ ማለት አንድ ብርጭቆ የሞቀ ወይም ለብ ያለ ውሃ ላይ ክሪያቲኑን በመበጥበጥ የተሻለ ቶሎ ወደ ደማችን ውስጥ እንዲሰራጭ ለማድረግ ቴክኒኮችን ይጣቀማሉ። እንግዲህ በሁለተኛው ሳምንትን ጀምሮ ምን ማስተዋል ትጀምራላችሁ? የጡንቻ ጥንካሬ በከፍተኛ ሁኔታ ይጨምራል። ይሄን እስከ እንደው ምን ያረጋግታል መሰላችሁ? ከ8 እስከ 14% የጡንቻችን ጥንካሬ በከፍተኛ ሁኔታ እንዲጨምር ያደርጋል። ስለዚህ ይሄ ሆነ ማለት ከዚህ በፊት ከምትሸከመው ክብደት በ8% ወይም በ14% እንዲጨምር ያደርጋል። ለምሳሌ አንድ ሰው 100 ኪሎ የሚሸከም ከሆነ ክሪያቲንን መጠቀም በጀመረ በሁለተኛው ሳምንት 14 ኪሎ መጨመር ይችላል ወይም 8 ኪሎ መጨመር ይችላል ማለት ነው፣ ከ100% ስላየኑ ማለት ነው። ስለዚህ በተመሳሳይ መልኩ ደግሞ ሌሎችም ክብደቶች ላይ ይሄን ያህል መጨመር ይኖራል። አንዳንድ ጊዜ ክብደት እንኳን ባንጨምር ሬፒቲሽኑን ወይም ድግግሞሹን መጨመር የሚያስችል አቅም እንዲኖረን ያደርጋል። ይሄ ለምን ይጣቀማል ማለት ነው? ቶሎ ጡንቻን ለመገንባት ወይም ደግሞ ከፍተኛ የሆነ የጡንቻ ጭመራ እንዲኖር ያግዘናል። ከዚህ በተጨማሪ ቀጣይ በ3ኛው ሳምንት ላይ ደግሞ ፋስት ሪከቨሪ ይኖራል። ይሄ ማለት ስፖርት ከሰራችሁ በኋላ ያለውን የጡንቻ መዛል፣ መድከም፣ መቁሰልን ቶሎ ሪከቨር አድርጎ ቶሎ ጡንቻችን አገግሞ ለቀጣይ ስራ ዝግጁ እንዲሆን ያደርጋል። አንዳንድ ጊዜ ክሪያቲን ቶሎ ኢፌክቲቭ የሚያረጋቸው ሰዎች ዛሬም ባይሴፕስ ሰርተው ነገም ባይሴፕስ ቢሰሩ ያን ያህል ተጽዕኖ እንዳይኖርባቸው ሁላ ሊያደርግ ይችላል ማለት ነው። ከዚህ በተጨማሪ የአምሮን ብሬን ፋንክሽን እንዲጨምር ያደርጋል ማለት ነው። ወደ ሳይድ ኢፌክቱ ስንመጣ ሳይድ ኢፌክቱ ላይ ሁለት ነገሮች በከፍተኛ ሁኔታ ይጣቀሳሉ። አንደኛው የክሪያቲን መጠን በደማችን ውስጥ ሲጨምር የዲኤችቲን መጠን ወይም ዲኤችቲ የተባለውን ኬሚካል በሰውነታችን ውስጥ እንዲጨምር ያደርጋል ብለው የሐሳብ የሚያነሱ የተለያዩ የጥናት አጥኚ ቡድኖች አሉ። አንዳንድ ሰዎች ደግሞ ኖ ክሪያቲኑ ላይሆን ይችላል የዲኤችቲውን መጠን የጨመረው ሌላ ኬዞች ሊሆን ይችላል ይሄ በደንብ መጠናት አለበት ደግሞ የሚሉ አሉ። አሁን ጥያቄው ምንድነው? ዲኤችቲ ምንድነው ነው? ዲኤችቲ እንግዲህ በዋነኝነት ከጸጉር ጋር የሚያያዝ ነው። ሶ የዲኤችቲ መጠን በከፍተኛ ሁኔታ በሰውነታችን ውስጥ እየጨመረ መጣ ማለት ጸጉራችን እየሳሳ የመሄድ አቅም ወይም ቴንደንሲ ይኖራል። እንግዲህ በዚህ ረገር ላይ ክሪያቲን በቀጥታ ዲኤችቲን ይጨምራል የሚል ሪሰርች አታገኙም፣ ግን በአሉባልታ በሩመር በጭምጭምታ ግን እነዚህ ነገሮች ትሰማላችሁ። ስለዚህ አይሆንም ማለት ሳይሆን ሊሆን ይችላል የሚለውን ደግሞ ልታስቡት ይገባል ማለት ነው። ስለዚህ ከጸጉር መሳሳት ከጸጉር መርገፍ ጋር ይያያዛል የሚሉ አሉ። ነገር ግን በተለያዩ ቪዲዮዎች ላይ አንዳንድ ሰዎች የ30 ቀን ቻሌንጅ የሁለት ወር ቻሌንጅ ወስደው ጸጉራቸው ላይ ምንም አይነት ኢፌክት አለማየታቸውን ግን በተለያዩ የዩቲዩብ ቪዲዮ ላይ መመልከት ትችላላችሁ። ከዚህ በተጨማሪ እንግዲህ ከኩላሊት ጋር የተያያዘም ችግር አለው። ይሄ ምንድነው? ሰዎች በደማቸው ውስጥ ያለው የክሪያቲን መጠንን ከሚገባው በላይ ከፍ ሲያደርጉት ምን ይፈጠራል መሰላችሁ? ክሪያቲን የተባለው ንጥረ ነገር ወደ ክሪያቲኒን ይቀየራል። እንግዲህ ክሪያቲን በራሱ ኩላሊትን የሚጎዳ አይደለም፣ ነገር ግን ኦቨርዶዝ በሚሆንበት ሰዓት ላይ ወደ ክሪያቲኒን ይቀየራል። ይሄ ክሪያቲንን እንግዲህ ለምሳሌ ኖርማል ሰው ልበላችሁ የኩላሊት ምርመራ ሲያደርግ አንደኛው የኩላሊት ፌል ለማድረግ ወይም የኩላሊት ችግር እንዳለበት ከሚያሳውቁ ወይም ደግሞ ከሚናገሩ ምልክቶች መካከል በደማችን ውስጥ ያለው የክሪያቲኒን ምርት ወይም የክሪያቲኒን መጠን ከፍ ማለት ነው። ይሄ ምልክት ይሰጣል። ስለዚህ ከፍተኛ ክሪያቲን በደማችን ውስጥ እየሆነ ሲመጣ ወደ ምን ይቀየራል? ወደ ክሪያቲኒን ይቀየራል። ይሄ ማለት ደግሞ የኩላሊት ላይ የሚኖር ጫናን ከፍ ማድረግ
የኩላሊት ችግር ሊያጋጥም ይችላል የሚሉ አሉ። ስለዚህ በደማችን ውስጥ ከፍተኛ የሆነ የክሪያቲንን ችግር ካለ የክሪያቲን አጠቃቀማችንን ዞር ብለን ማየት ወይም ደግሞ የህክምና ባለሙያዎችን ማማከር እጅግ በጣም ያስፈልጋል ማለት ነው። ተግባብተናል? ስለዚህ በአጠቃላይ ስለ ክሪያቲን ያቀረብኩላችሁ ቪዲዮ ይህንን ይመስል ነበር። ስላዳመጣችሁኝ በትግስት ከኔ ጋር አብራችሁ እስከመጨረሻው ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።